ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የሙዝና አልመንድ ካፕኬክ እንዴት አድርጌ እቤት እንደማዘጋጅ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የሚያስፈልገን አንድ ከግማሽ ኩባያ የፍርኖ ዱቄት፣ ሩብ ኩባያ ጨው የሌለው የገበታ ቅቤ፣ 3 ሙዝ የበሰለ ቢሆን ይመረጣል፣ 1 ሻይ ማንኪያ ቫኒላ፣ 3/4 ኩባያ ስኳር፣ 1 እንቁላል፣ 1 ኩባያ አልመንድ፣ 1 ሻይ ማንኪያ ቤኪንግ ሶዳ እና ግማሽ ሻይ ማንኪያ ቤኪንግ ፓውደር ናቸው። እሺ ሙዙን በሹካ እንደዚህ አድርጌ አፈራርሰዋለሁ፣ እዳምጠዋለሁኝ ስንፈጨው ቀለል እንዲል ማለት ነው። እንዲያርገን እንዳመጣዋለን። እሺ አሁን ቅቤው ላይ ስኳሩን ጨምሬ አብሬ መተዋለሁኝ። ላሉንና ቫኒላ ጨምርበታለሁኝ። እና አብሬ እመታዋለሁ። ሙዙን ጨምረዋለሁኝ። እና አሁንም አብሬ እመታዋለሁ። ዱቄቱን ቤኪንግ ሶዳውንና ቤኪንግ ፓውደሩን ጨምሬ ዱቄቱ ላይ ደባልቀዋለሁ አብሬ ከመምታቴ በፊት። እንዲህ ካደባለኩት በኋላ አብሬ መተዋለሁኝ። እንደዚህ ነው የሚሆነው በደንብ ከመታሁት በኋላ ማለት ነው። እና አሁን አልመንዱን ጨምርና እደባለቀዋለሁኝ እንደዚህ በደንብ አድርጌ እደባለቀዋለሁኝ። ኦቨኑን 350 ዲግሪ ላይ ያሞኩት ነው። እሺ እዚህ ጋር መጋገሪያዬን አዘጋጅቻለሁኝ እና መጋገሪያዬ ላይ እንደዚህ እያደረኩኝ አስቀምጣለሁ ማለት ነው። ሁሉም ላይ እንዲህ ያደረኩኝ እሞላዋለሁኝ። እሺ እንደዚህ አድርጌ በ350 ዲግሪ ኦቨን አስገባዋለሁኝ። ከበሰለ በኋላ እንገናኛለን። እሺ እንዲህ ቆንጆ ሆኖ በስሎልናል። ውስጡ መብሰሉን በቱስፒክ እንደዚህ አድርገን እናየዋለን። እንደምታየው ቆንጆ ሆኖ ነው የበሰለው፣ ምንም ሊጥ የለውም። እና እናወጣውና ከቀዘቀዘ በኋላ እንገናኛለን። ይሄን ይመስላል እንግዲህ ተመልካቾቼ፣ በጣም አሪፍ የሙዝና የአልመንድ ካፕኬክ ነው። ለመክሰስና ለዲዘርት ብቻ ሳይሆን ለቁርስም በጣም አሪፍ ነው። እኔ ወደዋለሁኝ። እናንተም እንደምትወዱት ተስፋ አደርጋለሁ። እና ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። ሰብስክራይብ አድርጋችሁ ቤተሰብ ለሆናችሁ ሁሉ ደግሞ እጅግ አድርጌ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ባይ